ሰላም ዛሬ ማሳያችሁ እንዴት በቴሌግራም እስቲከር መስራት እንደምንችል። እስቲከሩን ለመስራት መጀመሪያ ወደ ቴሌግራም እንገባለን። ከዛም አሁን የምንፈልጋቸው ሁለት ቦቶች አሉ። እነሱን ሰርች ማድረግ ትችላላችሁ። እስቲከሬተር እና እስቲከርስ የተባሉ ሁለቱ ማለት እስቲከሬተር እና እስቲከርስ። በመጀመሪያ ወደ እስቲከሬተር እንገባለን። ይቅርታ ከዛ ስታርት እንለዋለን። ይሄንም እናንተ አንብቡት። ከዛ በኋላ እንዲህ ያመጣልናል ማለት ነው። ከዛ ቀጥታ ፎቶ መላክ ነው ከኛ የሚጠበቀው። የምትፈልጉት እስቲከር እንዲሰራላችሁ በምትፈልጉት ፎቶ መላክ ነው ማለት ነው። አሁን ይሄን ላኩት። ከዛ እንደዚህ አድርጎ ይልክልናል ማለት ነው። አሁን እዚህ ይሄንን እንደዚህ መቀየር ያለበት ለምን እንደሆነ ማወቅ ከፈለጋችሁ መጀመሪያ ይሄኛው ፎቶ ወደ ፒኤንጂ ፎርም መቀየር አለበት። ያለበለዚያ ስቲከር ሊሆን አይችልም ማለት ነው። ስለዚህ ይሄ ቦታ ያስፈልገናል። ከዛ አሁን ወደ እስቲከርስ እንሄዳለን። ከዛ አንብቡት። እኔ ስታርት እለዋለሁ። ከዛ ብዙ ሜኖች ያመጣል። እኔ ኒው ፓክ አዲስ ስለምከፍት ኒው ፓክ እለዋለሁ። ከዛ በኋላ ለኒው ፓክ አዲስ ስም ስጠው ይለኛል። እሺ ብዬ ከዛውን እኔ ኪድስ ዋን አልኩትና ስም ሰጠሁት ማለት ነው። ከዛውን ፎቶ መላክ ነው የሚጠበቀው። ቅድም እዛ ጋር ያስቀመጥነው ፎቶ ይሄኛውን አሁን ፎርዋርድ እናደርጋለን ማለት ነው። ከዛ ስቲከርስ ፎርዋርድ አደረግነው ማለት ነው። ከዛ በኋላ ቀጣይ ይሄኛውን ፎቶ የሚገልጽ ኢሞጂ ላክልኝ ነው የሚለው። ስለዚህ አሁን እንሄድና እዚህ ጋር ዝም ብለን ይሄኛውን ምክንያቱም ያልመረጥኩት ለእናንተ ለማሳየት ብቻ ስለፈለኩት ነው እንጂ የፈለጋችሁትን ስቲከር ማድረግ ትችላላችሁ። ከዛ በኋላ ኮንግራጁሌሽን ይላል። አሁን ተጠናቋል ማለት ነው። ስለዚህ ከጨረሳችሁ ፐብሊሽ ትላላችሁ። ካልጨረሳችሁ ደግሞ አሁን እንደላኩት እናንተ ይሄንን ከዛኛው ቦት ወደዚህ ፎርዋርድ ያደረጋችሁ ብዙ ስቲከር መስራት ትችላላችሁ ማለት ነው። ለዛሬ ማሳያችሁ ይሄንን ነበር። ላይክ እና ሰብስክራይብ ማድረግ እንዳትረሱ። የመጀመሪያ ቪዲዮ ነው። ምናልባት ስህተት ካለብኝ በሚቀጥለው አስተካክላለሁ ብዬ አስባለሁ። ሰላም